بيتوبيا يهوى ساينس جمارو ان داوروبا بيان اكوداتر كازرازتين همسا سبات جمرو بيهونم ارغتو يأدميوني هل عالم هونون بزرفو تنات يدرقو بالميو جيغل سعلو يتوبيا بطاريكوا لما جمرا قزي يتو ار ريس يسواني ملسيا ميالاتن يماريت ملكتا ساتلايت مامتاقوا لزرفو ادغت تسفا ساتو ينبرا رمجانو سيلوم بالميو جيغل سعلو يمجمرا ساتلايت اسكامت متكررس يتوبيا سبيس اندستري يتشعلي مرامر نگر تايتو بتنا برا كزا كامت اكتش بوهالاقن አሁን ለምሳሌ ግዚዮና አብቅቷል የእንቅስቃሴው ትንሽ የመዳከም ነገር ታየበት ይመስላል የሳተላይት ማምጠቂያ ቦታ መገንባት ቢቻል ለማምጠቂያ ቦታ መዳረሻ መሆን እንችላል ከሶስት አመት በፊት 13.7 ሪዞሉሽን ያለው መረጃ እንድትልክ ወደ ህዋይ ተላከችው የመጀመሪያው የመሬት ምልከታ ሳተላይት አሁን ላይ መረጃ መላክ ያቆመች ሲሆን ያገልግሎት ግዚዮና አብቅቷል ኢትረስ 1 በጀመሪያ ላይ ስትመጥቅ ሁለት አመት ተኩል ህዋ ውስጥ እንደምትቆይ ነበር ከተያዘላት ግዜም ጨምራ ከስድስት ወር በላይ ቆይታለች ተጨማሪ ግዜ ማለት ነው አሁን ላይ ወደ ሪታየርመንት ለመግባት እየተጋጀች ነው ማለት ነው ይህች የመጀመሪያዋ የመሬት ምልከታ ሳተላይት መረጃን ከመላክና በጥቅም ላይ ከመዋል ይልቅ ሳተላይት የመቆጣጠር ልምድ ተገኝቶባታል ወደሚለው የሚያደላ አስተዋጽኦ እንደነበራት ይገለጻል ከመረጃው ባሻገር ግን ይሄ ፕሮጀክት የተማርንበትም ነው የመጀመሪያው እንደመሆኑ መጠን ሳተላይትን በጋራ ማልማትም ከመጠቀ በኋላ መቆጣጠር እንደገና ደግሞ የተገኘውን መረጃ ተንትኖ መጠቀም የመጀመሪያ ኤክስፒሪየንስ ነው ወይ ሳተላይት መረጃን ከመጠቀም አንፃር ቀደም ሲል ሌሎች ፍሪሊ የሚገኙ መረጃዎችን የመጠቀም ልምድ አለ ግን ሳተላይት መቆጣጠር ልምድ አልነበረም ሶ እሱንም በሂደት ውስጥ አዳብረናል ማለት ነው አሁን ላይ ሀገራዊ ቅም ተፈጥሯል ተመለከቱት የብዝሃ የሳተላይት መረጃ መቀበያ ዲሽ ከተለያዩ አራት ሳተላይቶች መረጃዎችን ይቀበላል የሚቀበላቸው መረጃዎችም ለተለያዩ ዓላማዎች የሚውሉ ለተለያዩ ተቋማት መረጃዎችን ያቀበላል ሳተላይት መረጃ ገስተን ነው እናመጣው ገስተን ስናመጣ ደግሞ እነዚያ ሳተላይት ያላችሁ ሀገራት የሚፈልጉት ነው እንጂ የሚሰጡት እንፈልገውን አይደለም ስለዚህ ሌሎች ላይ ጥገኛ ነው ምን ሆኖ ማለት ነውና ከዚህ ከአንፃር በርካታ ጉዳት ነው ያለው ሁለተኛ የስፔስ ኢንደስትሪ በጣም አሁን ያደገ የመጣና ኢኮኖሚውንም ያንቀሳቀሰ ያለ ዘርፍ ነው ለምሳሌ 2022 አካባቢ ወደ 400 ቢሊዮን ዶላር ነበር የስፔስ ኢንደስትሪው 2030 ላይ ወደ 3 ትሪሊዮን ይገባል ተብሎ ነው የሚጠበቀው እዚህ ውስጥ ገብቶ የራስን ድርሻ ለመውሰድ ማለት ከፍተኛ ጉዳት ነው ከኢኮኖሚው ማንፃርና ስፔስንም አንድ የብሔራዊ ጥቅም ማስጠበቂያ ጉዳይ አድርጎ ማሰብ አለበት ኢትዮጵያ ባላት የቆዳ ስፋት እስከ 30 የሚደርስ የመሬት ምልከታ ሳተላይት እንደሚያስፈልጋት ይገለጻል። አሁን ላይ ግን ኢትዮጵያ የራሷ ሳተላይት የሌላት መሆኑ ለተለያዩ ጉዳቶች ተጋላጭ ያደርጋታል ሲሉም ባለሙያዎች ይገልጻሉ። የመጀመሪያው ጉዳት በስፔስ ፕሮግራም በስፔስ ውስጥ ኢትዮጵያ የራሷን እንቅስቃሴ አለማድረጓ የሴኩሪቲ ጉዳይ ነው። ለምሳሌ ኢትዮጵያ ያለችው በምስራቅ አፍሪካ ላይ በጣም ተፈላጊ ቦታ ነው። ስፔስ ላይ የራሷ ነገር ኖሯት አካባቢ መቆጣጠር አልቻለችም ማለት እንግዲህ ፖለቲካሊ ያለውን ትርጉም ማየት ይቻላል ስለዚህ የመጀመሪያው ጉዳት ይሄ ተፈላጊ የሆነውን ቦታ በሳተላይት ቴክኖሎጂ መቆጣጠር አለብሽ ይሄ አካባቢው እንግዲህ ከሽብርተኝነት ጋር የተያያዙ ጉዳዮች አሉበትና ኢትዮጵያን መታስጠብቂው ደህንነትሽን መታስጠብቂው በሳተላይት መረጃዎችም ጭምር ነው ይሄን አላረግን ማለት ተጋላጭ ነን ተብሎ ነው የሚታሰበው ኢትዮጵያ አሁን ራሷ የምትቆጣጠረው ሳተላይት ሊላት ሲሆን እንደ ቻይና ካሉ ሀገራት በሳተላይት መረጃ መቀበያ ዲሽ በኩል የተለያዩ የሳተላይት መረጃዎችን በከፍያና በትብብር ተቀበላለች።